ከተካሄዱት ምርጫዎች ሁሉ የተለያዩ የፖለቲካ ፓርቲዎችን በማሳተፍ ለየት ያለ እንደሚሆን ይጠበቃል ይላሉ ያነጋገርናቸው የፖለቲካ ፓርቲ አመራሮች። ይህን ሐሳባቸውን ያጋሩን የፖለቲካ ፓርቲዎች መካከል ለመጀመሪያ ጊዜ በምርጫው የሚሳተፉት የኢትዮጵያ ዜጎች ለማህበራዊ ፍትህ የአማራ ብሔራዊ ንቅናቄ ሲሆኑ የፖሊሲ አማራጮችን በመያዝ የድርጅት አቅማቸውን በማሳደግ ለአሸናፊነት ዝግጅት እያደረጉ እንዳለ ነግረውናል። የብልጽግና ፓርቲም በተመሳሳይ ለምርጫው ትልቅ ስፍራ መስጠቱን ይገልጻል። ለኛ ስድስተኛው አገራዊ ምርጫ በጣም የተለየ ትርጉም አለው። ብልጽግና በተመሰረተ ማግስት ከዚያም በላይ ደግሞ ኢትዮጵያ ውስጥ እውነተኛ ዲሞክራሲ እንዲገነባ ኮሚትመንት ከወሰደ በኋላ ይደረገ ያለ ምርጫ ነው። በእኛ እምነት ይሄ ምርጫ ለኛም ለኢትዮጵያ ህዝብም ለሌሎች ለፖለቲካ ለኢትዮጵያን ለመላ ኢትዮጵያን ፖለቲካ ኃይሎችም የተለየ ትርጉም አለው። በጣም በርካታ አባላቶችም መዝግበናል፣ ሰፊ ንቅናቄ ፈጥረናል። ላለፉት 2 ዓመት ተኩል ይህን ስናረቅ ቆይተናልና ወደ ምርጫም ስንገባ አሸናፊ የሆኑ ሀሳቦችን ይዘን ወደ ህዝባችን መድረስ እንችል ዘንድ ያን የሚያስችሉን የፖሊሲ ማዕቀፎችን ቀርጸን ሰነዶችን ያዘጋጀን አሁን ፋይናላይዝ ማድረግ ሂደት ውስጥ ነው ያለነው። 43 የሚጠጉ የፖሊሲ አማራጮችን የፓርቲው አባል በሆኑም ግን አባልም ባልሆኑ ባለሙያዎች እያዘጋጀን ነበር የቆየ ነው። ከህዳር 26 ጀምሮ እነዚህን ፖሊሲዎች የመጀመሪያ ደረጃ ውይይት ከፓርቲው አመራሮች የፖለቲካ አመራሮችና ከገለልተኛ ባለሙያዎች ጋር እየተወያየንባቸው ነው ያላቸው። እነዚያ የተወሰዱ ግብአቶች ፖሊሲ ውስጥ ተካተው በፓርቲው ኮንፈረንስ ሲጸድቁ ደግሞ ለህዝብ ይፋ የምናደርጋቸው ይሆናሉ ማለት ነው። ስድስተኛውን ብሔራዊ ምርጫ ከዚህ ቀደም ሁሉ ለየት የሚያደርገው እውነተኛ ዲሞክራሲን ለማረጋገጥ እንዲያስችል ጥረቶች እየተደረጉ ባሉበት ወቅት መካሄዱ ነው የሚለው የብልጽግና ፓርቲ እንደ ፓርቲም ለምርጫው እያደረገ ያለውን እንቅስቃሴ ይገልጻል። ከዚህ ባለፈ አብንና ኢዜማም በበኩላቸው ተግባራታቸውን ገልጸዋል። በወረዳና ቀበሌ ድረስ ደርሰን መዋቅሮችን ፈትሸን እጩዎችን አዘጋጅተን ማወቅ ያለባቸውን ነገሮች ከህግጋቶቹም ጋር እንዲተዋወቁ ስልጠናዎችን የምንሰጥበትና እጩዎችን የምንለይበት ምርጫ ስንገባ በሙሉ ቁመና መግባት የሚያስችሉን ስራዎች ለመስራት ኦልሬዲ እቅዶች አውጥተናልና በቅርቡ ወደ ህዝቡ ወርደን እስከታች ድረስ ሰፊ ንቅናቄ የምንፈጥርበት ሁኔታ ይኖራል። የምንሸፍናቸውን የምርጫ ወረዳዎች ቁጥር ማብዛት አሁን 435 የምርጫ ወረዳዎች ላይ የኢዜማ አባላት ተደራጅተው ለቀጣዩ ምርጫ በእርግጠኝነት የሚሳተፉ ይሆናል። ከምርጫው በፊት ከተሳካልን 500 የምርጫ ወረዳዎች ለማድረስ እናስባለን፣ ካሉት 547 የምርጫ ወረዳዎች ማለት ነው። ከዛ በተጨማሪ እጩዎችን የማብቃት ስራ፣ የማሰልጠን ስራ፣ አባላትን በማሰልጠን የኢዜማ የቆመላቸውን አላማዎች የማስረዳት ስራ እየሰራን ነበረ። እንደ ማንኛውም ፖለቲካ ኃይል ይህን ቦታ ማግኘት እንፈልጋለን። ስለዚህ ለብልጽግና ይህ ምርጫ በቁንጽሉ ማሸነፍ ጉዳይ አይደለም። ኢትዮጵያን ወደ እውነተኛ ዴሞክራሲ ወደ ዳብረና ወደ ተረጋጋ ዴሞክራሲ የማሸጋገር የዘመናት የትውልዶች ህልም የማሳካት ምርጫ ነው። ስለዚህ በጣም በታሪካዊ ኃላፊነት የምናየው ምርጫ ነው ማለት ነው። ለምርጫው በሚያደርጉት ተሳትፎ ራሳቸውን ለህዝብ በማቅረብ በህዝብ ዘንድ ተመራጭ መሆን የሚያስችላቸውን ተግባራት እንደሚከውኑና ህዝቡ በምርጫው ተሳትፎ እንዲያደርግ ማድረግም በፕሮግራማቸው መካተቱን ይናገራሉ። ሁሉንም የማህበረሰብ ክፍል በምርጫው በነቂስ እንዲሳተፍ እንፈልጋለን። የመራጮች ምዝገባ ከመደረጉ በፊት የመራጮች ትምህርት በሚሰጥበት ጊዜ ላይ በንቃትኛም በየአካባቢው እየተንቀሳቀስን ከማህበረሰቡ ጋር ቅርብ ሆነን ራሳችንን ከማስተዋወቅና የአካባቢውን ችግር ከመረዳት ጎን ለጎን የዲሞክራሲያዊ ስርዓቱ መሰረት እንዲይዝ ህዝባዊ ተሳትፎ መኖሩ ብዙ ሰው መሳተፉ አስፈላጊ እንደሆነ ስለምናምን ቅስቀሳ የምናደርግ ይሆናል። ያ ግን ጊዜውን ጠብቀን በጊዜው ሰሌዳ መሰረት በተቀመጠው ጊዜ የምናካሂደው ይሆናል ማለት ነው። ሴቶች በዚህ ምርጫ በነቂስ እንዲሳተፉ፣ አካል ጉዳተኞች ፊዚካል እንትን ሳይገድባቸው ንቁ ተሳታፊ እንዲሆኑ የማያደርገው ነገር አይኖርም። በራሱም ምርጫ እጩ ሲያቀርብ ሴቶችንም አካል ጉዳተኞችም ወጣቶችንም በተለየ መልኩ ግምት ውስጥ ያስገባ ይሆናል። እንደየፓርቲዎቻቸው እያደረጉት ያለው እንቅስቃሴና ዝግጅት ምርጫው ዲሞክራሲያዊና ፍትሐዊ እንዲሆን መሆኑን የሚናገሩት የፖለቲካ ፓርቲ አመራሮቹ ለምርጫው ስኬት ሰላም ቅድሚያ የሚሰጠው በመሆኑ ለዚህም የበኩላቸውን ጥረት እንደሚያደርጉ ተናግረዋል። የምርጫ ስትራቴጂ አውጥተናል፣ አባሎቻችን እናነቃለን፣ ስልጠና እንሰጣለን። ይሄ ሁሉ በድምር ምርጫውን ዲሞክራሲያዊ፣ እውነተኛ፣ ፍትሐዊ ያደርገዋል። እናሸንፋለን ብለን እናምናለን።
የምርጫ ሂደቱ ሰላማዊ ሆኖ እንዲፈጸም የኛም ሚና ተጠባቂ ስለሚሆን ከዛ አንፃር አባሎቻችንን በዛው ልቀርጸን ወደ ምርጫ የምንገባበት ሂደት ይኖራል። ፓርቲያችን የራሱ የኢዜማ የ2013 ምርጫ የስነ ምግባር ኮድ አዘጋጅተናል። ለአባሎቻችን የምናደርስ ይሆናል፣ ለማህበረሰቡ የምናደርስ ይሆናል። እንቅስቃሴዎቻችን በሙሉ ሰላማዊና ህጋዊ መሆን አለባቸው። የሌሎች የፖለቲካ ፓርቲዎችን የመንቀሳቀስ እና ሐሳባቸውን የመግለጽ መብት ባከበረ መልኩ መሆን አለበት። እኛ የምናደርገው እንቅስቃሴ ቱዛት ኢፌክት እኛ ያወጣን የስነ ምግባር ሰነድ አለ፣ የሀገሪቷ ህግ አለ፣ እንደገና ደግሞ የፓርቲዎች በጋራ የፈረሙት የቃል ኪዳን ሰነድ አለ። ከዚህ በፊት ያሉትን ስልጠና ሰጥተንባቸዋል ለአባሎቻችን፣ ለደጋፊዎቻችን። አሁንም ያንን በጣም አተኩረን የምንሄድበት ነው የሚሆነው።